የመመለሻሽ ጊዜ የራቀ አንቺን ስጠብቅ እድሜ ያለቀ እንደ አላማት ይቅርታ ጋርልኝ ማረኝ በጣም ይቅርታ ተለየ ሆንኩን ፈለጤ ካብኳ ኣነ ካባካ ተፈሊክ ነበር ኣይክእልን ግን በቃ ምን ላርግ ይቅርታ ማረኝ ይቅርታ ምስተለይኸውን ደስ ምበለኒ ግን በቃ ናይ ኣምላኽ ሓይሊ ሰው ፈልጌ ነበር። የት አካባቢ ነው ያለኸው? መጥቼ ነበር ወር ላይ ከፍ ስትል ታገኘኛለህ። አጥቼ ነው እኮ እዚህ አካባቢ ያለ ብሎኝ ነበር። አጥቼ ነበር ከፍ ስትል ታገኘኛለህ። በጣም ጥሩ ተመልካቾቻችን፣ እንግዲህ ያው እየመጣው ነው ምናምን ብሎኛል። እኔም አይቼዋለሁ፣ ተገናኝተናል። ያው እዛ ከታች የሚመጣው ልጅ ነው። እንግዲህ አሪፍ ቆይታ የምናደርግ ይመስለኛል። አቲ ተወዱታላችሁ የሚል ተስፋ አለኝ። እንግዲህ ልጁም ጫፍጫፉ ነው የነገረኝ ነገር አለ። ያው ከራሱ ከአንደበቱ ደግሞ እንሰማዋለን። ያው ዘፈኑ የሆነ ዘፈን አለ፣ ያው ዘፈኑን ሲሰማ የሚረበሻል ስላለኝ ለምን ፍቅርና ሙዚቃን በዚህ አንሰራም ብለናል። እስቲ በደንብ የሚነግረን ከሆነ ፍቃደኛ ከሆነልን አሪፍ ፕሮግራም ይሆናል ብዬ ተስፋ አደርጋለሁ። አብራችን ትቆያላችሁ። እንዴት ነሽ? ሰላም ነው? እንዴት ነው? ሰላም ማነው? ዛሬ ካሜራ ምናምን ሸክፈን ነው የመጣ ነው። እንግዲህ ጓደኛህ ነበር አቢል ነበር የላከኝ። እሱ ብዙ የሚያወራህ ነገር አለ ምናምን ብሎኛል። እስቲ ያው ዝግጁ ከሆንክ ነው ፍቃደኛ ከሆንክ ካሜራ ይዤ መጥቻለሁ። ስለ ፍቅር ታሪኩ አሪፍ ቀጠልኛለ። ብታወሩት በደንብ የምታወሩት ነገር ይኖራል ብሎ ደጋግሞ ነበር የጠየቀኝ። ራሴ ምትክቴልም ሰርፕራይዝ አድርገን ብዬ ነበር። በቃ እንደዛ ከሆነ አሁን ምችል ከሆነ ደግሞ ዋና ቆየ ከሆነ ጉዞ እና ቆየ መንታ ያለውን ነገር ትነግረናለህ። እስቲ አሪፍ ፕሮግራም ያሳስብ እንኖራለን። በቃ ሸሯን ላስረክብ ልምጣና በቃ ሌላ ሰው ይጠብቅልሽ፣ እኔ ይጠብቅሻለሁ። እንዳትቸኩይ ሰው ተትቼ ልምጣ። በቃ ችግር የለው። እሺ። በጣም ጥሩ ተመልካቾቻችን፣ እንግዲህ እሱ ያለውን ተራው ምናምን ለሌላ ሰው ተትቼ ልምጣ ብሉኛል። አሁን እሱን እየሰራለሁ። ተራ ነው የሚሰራው። ተራ ማለት ፓርኪንግ ምናምን መኪና እያስቆሙና ብር ይቀበላሉ። እንግዲህ አብዛኞቻችሁ እንግዲህ ድንገት ግራ ካጋባቸው ብዬ ነው። እሱን ለሌላ ሰው ተራ ሰጥቼ ልምጣ ብሎኛል። ከእሱ ጋር ቆይታ የምናደርግ ይሆናል። እንግዲህ ፈቃደኛ መሆኗል ልጁም ብሎ ነበር መጀመሪያ። አያሳፍራችሁም እንግዲህ እየፈለገ ነበር አንተን ደጋግሞ ብሎኛል። እንግዲህ አሪፍ ቆይታ የምናደርግ ያለ ብዬ ተስፋ አደርጋለሁ። እስቲ ትወዱታላችሁ፣ እናንተም አብራችን ቆዩ። በጣም ጥሩ ተመልካቾችን፣ እንግዲህ በስተመጨረሻ እሱም ተራውን ሌላ ሰው እንዲጠብቅለት አድርጎ መጥቶ እንግዲህ አብሯችን እኛ ጋር ይገኛል። እኛም አስፋልት ዳር ነው። ብዙ ከሱ ላለመራቅ ደግሞ ወደ ስራው ቶሎ እንዲመለስ ብዬ እዛ አስፋልት ዳር ነው ያለ ነው ስራው የሚሰራበት ጋር። ትንሽ የመኪና ድምፅ ምናምን ከረብሻችሁ ምንም ማድረግ አይቻልም፣ እሱ እንዳይስተዋግል ብዬ ነው። በመጀመሪያ እንኳን ደህና መጣ። እስኪ ከሰመት ጀመረና ያው የነገረኝ ጫፍጫፉን የነገረኝ ነገር አለ። ያው ጓደኛህም መጀመሪያም ሲነግረኝ የነበረው ነገር አለ። እስኪ እሱን ጀምረ ከመጀመሪያው ጀምረ ያለውን ነገር እስኪ ሙሉ ነገር እስኪ። እሺ፣ ከመጀመሪያው ስንጀምር ስሜ ሃይማኖት ይባላል እና ያው ጉዳዩ የሚጀምረው እና ሃይስኩል እንደገቡ ዘጠኝ ላይ ያው ያቺ የፍንዳታ ታይም አለች ምናምን ፋይሬጅ የሚባለው ፋይሬጅ ፈነዳበት እድሜ ያለ ሲቹዌሽን አለች እና ያው እዛች ታይም ላይ ያው ታስቸግራለህ ምናምን ከፋሚሊ ጋር ምናምን አለ። ያው ትምህርት ቤት ላይ ብዙ የመጣት አስተማሪዎች ጋር ሰጥ አገባ ምናምን አለ እና አንድ ዘጠኝ ላይ ነው ጀመር ከታችም አለ እኮ ግን አለ አይደል? በቃ በደንብ ወደ ሁሉም ነገር ውስጥ የምትገባው ደግሞ ሃይስኩል ስትደርስ ነው። ብዙ ተማሪዎች ጋር ትተዋወቃለህ፣ አዲስ ተማሪዎች ከሌላ ትምህርት ቤት የሚመጡ ምናምን ምናምን ስላሉ ያው ከእነሱ ጋር ስትተዋወቅ እድሜዋም ደግሞ እኮ አለች አለች ደግሞ ከፍ እሷ ላይ ስትደርስ በቃ ባፈልገው ራሱ በቃ ፍንዳትነቱ ይመጣል፣ ታይሙን ጠብቆ ይመጣል ማለት እና በቃ እዛ ዘጠነኛ ላይ እያለን እየተማርን ምናምን ፌሬጇ ምናምን እንዳለች ሆኖ የሆነ መሀል አካባቢ ላይ እና በቃ ዘጠኝ ላይ በጣም አስቸግር ነበረ። ክላስ አልገባም፣ በቃ ልምድ እቀጠዋለሁ
አላ ሰፈር ውስጥ ስፓት ላይ ምናምን ነው የምንውለው። መንደር ላይ በቃ ስፓት አለች፣ ስፓት ላይ ትውላለህ። ተደብቀህ ነው። ሼቦ ጫካ ምናምን ይባላል፣ እዛ ትሄዳለህ ምናምን። እንዴት ነው ሼቦ ጫካ ማለት? ሼቦ ጫካ የሚባለው የሆነ ሼባ ነበረ እዛ የወሰደን ማለት መጀመሪያ ላይ አይ ቲንክ ሰባት ምናምን ላይ እያለን እና የሆነ ሼባ ነው ከሱ የሆነ እቃ ምናምን ትሸማምተዋለህ ከሱ ምናምን እና የት ምናምን ኑ ስፓት አለ ምናምን ብሎ እዛ ወሰደ እና በዛው በቃ ሼባው መደበቂያ ነች። ሱሳችሁ ምናምን ተደባ ልጆች ምናምን ስለነበርን በዛ ታይም ላይ በቃ እሱ የሆነ ስፓት የሆነች ቦታ ላሳያችሁ ምናምን ብሎ ወሰደን። ከዛ በኋላ እሱም ባይኖርም እኛ እንሄዳለን የት ነው ምናምን ሲባል በቃ ሼባው ስፓት ነው። ኦኬ፣ ስለዚህ ሼቦ ጫካ ልትለሽ አላችሁት ለመጀመሪያ ጊዜ ወሰዳችሁ ሼቦ ስለሆነ ሸራ ወጥሮ ምናምን ነበር እዛ ውስጥ እና በቃ ሼቦ ስፓት ተባለ። ሼቦ ጫካ በቃ ስለዚህ ከክላስ ምናምን ቀጥታችሁት ምናምን ተደባብቃችሁ ሄዳችሁ እዛ ጫካ ስር ነው ማለት ነው። ግን ሰፈር ላይማ እንዴት ትሆናለህ? ያው አንቺ ልጅሽ እንደዚህ አድርጎ ታየ ምናምን ይባላል ወሬ ደግሞ የሰፈር ጎረቤት ምናምን። አይ ስለማይጠፋ ግዴታ ራቅ እያልክ ምናምን ስትጀምረው እንደዛ ነው። ፍርሃትም ስላለ ራቅ እያልክ ምናምን ሁሉም ነገር እና በቃ ከክላስ እየተቀጣ እዛ ነው የሚሄደው ይጠጣል ምናምን ምናምን ያሉት ነገሮች ያው ብዙ እንትን ማለቱ እና እንዳሉ ነው እነሱም። እና በቃ ክላስ ምናምን አይገባም ሳይኖቴል የሆነ ወደ መሀል አካባቢ ላይ እና የዚህን ሁሉ ነገሮች እንዲቀየሩ የሚያደርጉት ነገሮች የመጣው ወደ መሀል አካባቢ ነው፣ ዘጠኝ ላይ ማለት ነው። እንዴት ማለት በቃ ልጅቷን ያየዋት ዘጠኝ መሀል ላይ ነው። በቃ ሴሚስተሩን ብሬክ አድርገን የሚገባበት ታይም አለች። እና እዛ ላይ ከመቀሌ ነው ወደዚህ የመጣችው ልጅቷ ማለት ነው። የአዲስ አበባ ልጅ የሽግግር ልጅ አለች አይደለችም፣ ከመቀሌ ነው የመጣችው። እና እንደ ድንገቱ ነው ደግሞ እኛ ክላስን የተመደበችው። ያው እንደ ገባ አዲስ ተማሪ ስትሆን አንፍራቸዋለን ምናምን፣ አስተማሪ ፊት ለፊት ነው የሚያስቀምጠው ምናምን። እዛ ላይ ደግሞ እሷም ደግሞ ከክፍለ ሀገር የመጣች ከሆነ ደግሞ የማታውቀውም ሰው ነው የሚሆነው ምናምን። ከመቀሌ መጣ አዲስ አበባ ብዙ ግርና ነገር አለ። እና እሷ እንደገባች አካባቢ እኔ ክላስ እንዳልኩሽ ስለምቀጣ ምናምን አልነበርኩም ክላስ እንደጀመረ እሷ መሀል ላይ ማለት ነው። ያው ክላስ ስጀምር የመጀመሪያ ሳምንቶቹ አይገቡም በብዛት ጭራሽ ደግሞ ከግማሽ አመት ላይ ማለት ነው። እና እንደ ድንገት የሆነ ታይም ላይ መጣሁኝ። ስመጣ ክላስ ስገባ በቃ ብዙ ታሪኮች ተቀይረዋል። እና ጥግሬ ያው ባክ ቤንች ነው የምቀመጠው፣ ወደ ጥግሬ ቁጭ ብዬ እንደ ድንገት ከውጭ ስትገባ አየኋት። ከዛ የሆነ አላ የማጠብቀው ስሜት ውስጥ ላይ የሚሰማው ነገር ድንገት ልብሽ የምትለዋ ነገር በቃ እንደ ሽርትት አለብኝ ማለት። ከዛ አየሁ ደነገጥኩ። ገባች፣ እንደ ገባች ለፊት ነው ቁጭ ያለችው በዛኛው ሳይድ ማለት። ከዛ በቃ አላ በዛ ታይ ምን ትላለህ ሄዳ ታወራት ነገር ማንነቷን አታውቅ ምናምን፣ ስለሷ ምንም የምታውቀው ነገር የለም። ብቻ ግን እንዲህ በአይን አይተ በቃ አንተ የምትለው ነገር እንደዛ ነው የተሰማኝ መጀመሪያ ያየኋት ጊዜ ማለት ነው። እዛ በቃ እሷን ለማግኘት የክላስ መቅጣት የምትባለዋን ነገር ወደኋላ እያስቆ ሳፈልግ መግባት ጀምርክ ማለት ነው። ማለት በቃ ወደኋላ እየተውኳት ማለት የመቅጣት ሱሱም እንዳለ ሆኖ የለመድከው ነገር አለ፣ የለመድከው ነገር አለ፣ ውጭም የሚጠራ ነገር አለ፣ ውጭም የሚጠራ ነገር አለ። ሼባው ጫካ ማለት በቃ እሱንም ነገር ይታገልሃል እዚህ ጋር ቴሌቪዥንም ደግሞ ውበቷ የተሰማ ስሜት አለ። አዎ ማየት ተፈልጋሉ እዚህ ጋር ክላስ ውስጥ እየገባሁኝ እና በቃ አስተማሪዎች ራሱ ሲያዩኝ ይገረማሉ። ክላስ ውስጥ ተለምዳለሁ ኦፊሻል ሆነ ወጥተሃል ማለት ነው። በቃ ተለምጃለሁኝ እና በቃ እንዲህ ክላስ ውስጥም ሳወራ ምናምን ደድንገት ከስንት አንድ ገብቼ በፊት ሳወራ ምናምን አስተማሪዎች ቀጥሉ ምናምን የለመድክበት ሂድ ምናምን ነበር የሚሉኝ እና በቃ በዛ ታይም ላይ ላለማውራት ሁላ እየሞከርኩ ከፍሬንዶች ጋር ምናምን ለምን ላለመውጣት ትንሽ ወሬ ከተገኝ ና አትመጥጠኝ ውጣ የምትባለው ነገር ወደ ውጭ ማለት እና ላለመውጣትም ስለምፈልግ ያ የመቅጣቱን ነገር ውጭ ያሉም ላይ ፍግ ያጓጓኝም ምናምን ከስንት አንድ ትወጣለህ። ግን ወደ ፈሯ ውጭ ምናምን ክላስ ውስጥ ገባ ከምትመለሰ ይቺ ሼባው ጫካ የምትባለዋን ነገር ከክላስ ውጭ ያረኳት። ክላስ እየቀጣ ይሄ ነበረ የምፈልገውን ነገር ግቢ ውስጥ የሆነች 10 ደቂቃ ፈልግ ይወጣ ብዬ ግቢ ውስጥ የማደርገው ነገር አድርጌ ወዲያው መመለስ ወደ ክላስ ጀመርኩኝ ማለት ነው። እና በቃ በመሀል እሷን እያየሁ እንደዚህ ምናምን ነገር ስለ መናገር እንፈልጋለሁኝ፣ ግን እንዴት ብዬ ነው የምናገረው ለሱ? ፍራቸውም አለ ውስጤ ላይ። ግን ደግሞ በጣም በቃ ካየኋት ጊዜ ጀምሮ አላ በጣም ልቤ በቃ እሷን ነው የሚፈልገው። እና በኋላም ተነስቼ በቃ ወደፊት መጥቼ እሷ ጋር መቀመጥ እንፈልግ እና በቃ ብዙ ሁኔታዎች አልተመቻቹልኝም ወደዛ ለመቀመጥ ማለት ነው።
እና በቃ በዛ ታይም በጣም ትምህርት ቤት ውስጥ እንትን ነበርኩ መጀመሪያ አካባቢ ማለት ዘጠኝ እንደጀመርኩ እንዳልኩ ፈይሪጇ እንዳለች ግቢ ውስጥ ትጣላለ ምናምን ነገር አለ ይሄ የጀማ ጸብ ምናምን የሚባሉ ነገሮች አሉ እና በዛም በዛም በላችሁ የምትጣሉት ማለት አንዱ ተነካካ ማለት ምንም በማይመለከት ተከባለ ውጭ ሲወጣ ጠብቀ ምናምን በቃ ጸባ ምገርም ላይፍ ነበረች ዛሬ እና በቃ አስተማሪዎች ሁላ በዛ ምናምን ነው የሚያውቁኝ በቃ በዱርዬነት ምናምን ማለት አንተ አውዛም ታውቀው ነው በቃ ክላስ ባለመግባት ምናምን በቃ በእነሱ ነው የምታወቀው እና እንዳልኩሽ አሁን ወደ እሷ ለመቀየር ፈልጊያለኝ ቦታው ከእሷ ጋር ለመቀራረብ ማለት እና ከእሷ ኋላ ለመቀመጥ ነው የፈለግኩት ከእሷ ኋላ ያለው ልጅ ደግሞ አልቀይርም ማለት እንቅፋት ነበር በቃ መሀል የገባብኝ ማለት እንቅፋት ሆነብኝ እና በቃ ያለኝ አማራጭ ምንድነው እሱ ጋር ላፊ ተጠግ ላፊ ንግግር ማድረግ ነው እሱ ጋር በቃ ተነሳ ምናምን ቀይረኝ ነው ማለት ስለዚህ እሷ ፊት ደግሞ መነጋገር አልፈልኩም ይሄን ነገር ኦኬ ድጋሚ ደግሞ ተጠቆም ለምን እንድጥላቻ እሷ ጋር እንዲኖር አልፈልግም እዛ ውጪ ጠበኩትና በቃ ቦታ እንድትቀይረኝ እፈልጋለሁ ለምን ቀይራለሁ እኔ የሚመቸኝ እዚህ ጋር በቃ ለትምህርት የሚመቸኝ እዚህ ጋር ነው ምናምን ነገር አይ በቃ መቀየር አለብን ምናምን ጓብ ያናገርኩት ማለት በቃ ላይ ጀለሶችም አሉ ምናምን ነገር አስጨነቀ ከዛ በኋላ በቃ እሺ ሳይፈልግም ቢሆን በቃ እሺ ችግር የለም ቀይራለሁ ምናምን ነገር አለ ከዛ በኋላ ቦታ ተቀየረብኝ ማለት ነው ደስ ያለኝ ቀየረብኝ ከዛ በኋላ እዛ እሷ ኋላ ነው የተቀመጥኩት እና በቃ ስሰማ ምናምን ነገር በቃ አማርኛ ብዙ አትችልም ገና በቃ ያው ትግረኛውን ይይዛታል እና በቃ የምታወራው ነገር ሁላ በጣም ነው ደስ የሚለኝ ለኔ በጣም ሁሌ መስማት የምፈልገው ነገር ከሷ አስተዋረው ያንን በቃ አማርኛውን እያቆለ ታገለዋለች እና በቃ እየታገለች አስተዋረው ያለው ነገር በቃ ሁሌ መስማት ነው የምፈልገው እና በቃ ከሷ ጋርም ለመቀራረብ ስለሆነ እዛ ጋር ቦታውን ይቀየርኩት በቃ አማርኛው አስተዋረው ምናምን ነገር በቃ በጣም ነው ደስ የሚለኝ ነው በጣም ኢቭን ክላስ ሳልገባ ራሱ በማይኖር ቀን ቤቱኝ ምናምን በቃ እሱ አማርኛው ነው የሚመጣል እና ሰፈር ውስጥ ምናምን ለዚህ አንድ ትግሬ ነው የተባለ ሰው ምናምን ካለ የሱ አማርኛ ነው የሚመጣል ትግሬ የተባለ ነው የሱ አማርኛ ወዲያው ነው ጆሮ የሚመጣው ማለት ነው እና በቃ እዛ ጋር ቀየርኩኝ ቦታ ወደፊት መጣ አዎ ወደ በኋላ ወደኛ በዚህ ሳይድ ወደፊት ተጠቅሞ በኋላ ማለት የዋለውም ላይ ትንሽ ታጓጓለች ግን በቃ ሁሉም ነገር እንዴ ለሷ ብዬ ወደፊት አምጥቼው በዚህ ስለዚህ እንዳለው የምትፈልጋቸው የነበረው የምትጓጓላቸው የነበረው ግን ነገራቶች ተጣጣ ወደፊት መምጣት ጀመርክ ማለት ነው አዎ በቃ ስለዚህ እሷን ለመቅረብ ያለኝ አማራጭ እንደዛ ነው በኋላው እኔ ከሷ ጋር ልገኝ ስለዚህ ወደፊት ነው መምጣት ያለብኝ ወደፊት ስለዚህ እኔ እዛ ጋር ተቀየርኩ ከዛ በቃ ከሷ ጋር ለመግባባት አማርኛ ይቸግራታል እሱ ኦኬ አሁንም ደግሞ ትግረኛውም ይችግራል አዎ የሆነ ማለት በትግረኛው ምናምን አምናለች ታዲያ ከሷ ጋር ደግሞ ለመግባባት ደግሞ በደንብ ግዴታ በትምህርቱ ዙሪያ መሆን አለበት እንዴት ማለት እዛ ጋር ተቀምጬ የማየው ነገር ይረዳዳሉ እዛ ጋር በቃ የሆነች ጥያቄ ሲኖር እዛ ጋር ይረዳዳሉ እርስ በርስ ተማሪዎቹ ማለት ነው ከፊት ያሉት ከሷ የጓደኞቹ አሁን አዲስ የተዋወቀቻቸው እዛ እንደዛ ነው ያለው እንትን ማለት ኦኬ እዛ ግዴታ ያለኝ አማራጭ ደግሞ እንዲሳጣራ ምናምን ነገር ትንሽ ማትስ ላይ ትንሽ ይከብዳል እሷ ደከምትላለች ደከምትላለች እዛ ጋር ማለት እዛ እኔ በቃ ያለኝ አማራጭ ግዴታ ማትስ ላይ በጣም ፋስት መሆን አለብኝ ጎበዝ መሆን ነው በጣም ፋስት መሆን አለብኝ እቺ ልጅ ጎበዝ ተማሪም ያደረገች እየመጣች ነው በቃ እዛ ጋር እኮ ነው የኋላውን ያለው ነገር እኮ እየተቀየረ ይመጣል ያልኩሽ እዚህ ጋር እና በቃ ግዴታ ማትስ መቻል አለብኝ ማለት ነው ማትስ ላይ መልፋት አለብኝ ማለት በቃ ጀለሶችም አሉ ምናምን ነገር ማቃቸው የሆኑ ሴቶች ምናምን አሉ እዛው ክላስ ላይ ማለት ከእነሱ ጋር አብሬ በቃ እንትን ማለት ጀመርኩ እሷም ላይብረሪ ትሄዳለች እና ላይብረሪ ስትሄድ እኔም ከእነሱ ጋር አብሬ ከሌሎች ከክላስ ልጆች ጋር ምናምን ላይብረሪ ገባ እና ማትስ ላይ ነኝ እኔ በቃ ትምህርት አይመስልህም? አዎ እሷ ጋር እሷ የሚጎላት ነገር ማትስ ስለሆነ በእሱ ነው እሷ ጋር የምቀርበው እና በቃ ማትሱን በጣም ተጠቀጥኩት ነው እዛ በቃ እና መስራት ጀመርኩኝ ማትሱ ምናምን በጣም እያሻሻልኩኝ መጣሁ አስተማሪው ላይ እስኪገረምብኝ ማለት እና በቃ ኖቱን ለማልጽፍ ሰውዬ ኖት ካልጻፍኩኝ አስተማሪዎች እንትን ስለሚሉኝ በቃ ኖቱን ላጽፋለሁ ምናምን ነገር ያለፉኝ ነገር እበጣለሁ ሰዎችም ገጀለሶች እንዲያግዙኝ ምናምን ነገር ያቁ ነበር ግን ጀለሶች ምን አነቃሉ ለሳለህን ስሜት ማለት ይሄ ያው ሼባው ጫካ የነበሩ ሰዎች ምን አይነት ይሄዱ ሼባው ጫካ የነበሩትማ የሰፈር ፍሬንዶች ናቸው ኦኬ እና አሉ አንዳንድ ከትምህርት ቤትም ያሉ አሉ ግን ብዙ ግቢ ላይ አይኖሩም እነሱ ገባ ይቀጣሉ ኦኬ ግን አይ ያቁ ነበር ግን አንተ ለሳላትን ነገር
ብዙ የማያውቁም አንዱ ጀለስ ብቻ ነው የሚያውቀው። ጀለሶች የሚያግዙኛል ምናምን ስትለኝ ሳያውቁ ነው። አዎ ሳልነግራቸው በቃ ኖት መጻፍ አለብኝ ፋሚሊ ምናምን እንደዚህ ቀላ ልባረር እንደሆነ ምናምን ሰበብ ፈጠርኩኝና በቃ ስለ ኖት ላይ ደግሞ ብዙ የሚያግዙ ሴቶች ናቸው። በደንብ ነው። አጋጣሚ ለእናንተ ክብር ለሴቶቻችን ትምህርታችን ላይ በደንብ እንግዲህ ያው እዚህ እንድነሳ ያደረጋችን እናንተ ናችሁ እንጂ እንደ ወንዶቻችን ቢሆንማስ እዛ ቀርተን ነበር። እናመሰግናለን። እናመሰግናለን። በቃ ሴቶች ነው የሚያግዙ ሰበብ ትፈጣጠራለ እዛ ጋ ፋሚሊ ጋር ነገር ሊቋረጥ ነው። ይህን ኖት አልጨረስኩኝ እንደዚህ አስተማሪዎቹ ፋይል ስለሚፈርሙብኝ ሁሉም እባረራለሁ ምናምን ምናምን ብዬ እንትን አልኳቸው። ኖት ተጻፈልኝ ምናምን ማትስም በቃ እየሰራው ምናምን በቃ ሙሉ ከአስተማሪኩን መከታተል ጀመርኩ እና ተገረሙ አስተማሪዎቹ ምናምን ብላ ማለት ነው። ከዛ በኋላ በቃ ያለኝ አማራጭ ማቱ ነው። ማቱ ላይ ጎበዝ ሲሆን ከእሷ ጋር መግባባት ጀመርን ማለት ነው። መቀራረብ ቢያንስ በትንሹም ቢሆን በማቷ ላይ ባለችው ነገር አስረዳታለሁ ምናምን ምናምን። ከዛ ግዴታ ደግሞ በማቱ ብቻ መሆን የለበትም እኔ ብቻ እያስረዳሁኝ ደግሞ ሲሆን ይከብዳል እና እኔ ደግሞ እሷ እንድታስረዳኝ ፈለግኩ ሂስትሪን ማለት ሌላ ትምህርት በቃ እነሱን እንድታስረዳኝ ያሉትን ነገሮች ሌሎች ነገሮች ሲቪክ ምናምን እንድታስረዳኝ ስለምፈልግ እሱን ደግሞ መጠየቅ ጀመርኩኝ እንዲራዘም ማለት ከእሷ ጋር ያለ ነገር ማት ያልገባትን ብቻ ሲሆን አስረድታት ቶሎ ልትሄድ ነው። ተጨማሪ ኮርስ ያስፈልጋል። እዛ ጋር ሌላ ጥያቄ መጠየቅ አለ። እንደው ግን ደስ የሚለው እሱ ይመስለኛል አይደለ? መጠየቅ ሲሆን ቢገባህም አልገባኝም ብለህ ረጅም ሰዓት ይሆናል አይመስልም? ከማት ይልቅ አዎ ማትሱ ላይ አሁን እኔ ነኝ ማስረዳት እሷ እሺ ምናምን ነው የምትለው እና ማት ደግሞ ብዙ የወረቀት ስራዎች ስለሆነ ንግግር አይኖርም። ስለዚህ የታሪኩን ነገር ደግሞ ስታደርገው ሲቪክ ላይ ስትሄድ ሂስትሪ ላይ ምናምን ስትሄድ ግዴታ እሷ እያወራች ነው የምታስረዳው እና አስበዋል በዛ ትግረኛ የሚይዘው አክሰንቷ አማርኛውን እያንገዳገደች ስታወራው ሌላ ሰው ያን ላይፈልገው ይችላል። እኔ ግን በጣም ደስ እያለኝ ነው የምሰማት። በቃ እሷ ስታወራ በቃ እኔ ትምህርቱ ላይ አልኩ እሷን እሷ ደስ እያልኩ ማያት እና በቃ በዛ ማሉላ ሳማት ሳማት የሚል ነገር አለ። ፈርፈሩ አፋፋሩ ሁሉም ነገር ወደኋላ እርስት አድርጌ እሷን ብቻ ነው የምሰማት። እና ግን ስትሪው ግን እየገባህ ነበር ትምህርቱ እንድታወራልኝ ብቻ ነበር የምፈልገው እኮ። ግን እየገባህ አልነበርም። አንተ ፎከስ እሷ ላይ ነው እሷ ላይ ነው ትምህርቱ ትችላል። ግን በትንሽ በትንሹ አዎ እሺ እንትና በራሱ ነጥፍ የመጣው እኔ ሞር የፈለግኩት አልኩ እሷ የምታወራልኝ ነገር እዛ ጋር እሷ አስታወራልኝ እሷ መስማት ብቻ ነው የምፈልግ። እንዳልኩ በጣም ደስ ይለኛል እሷ አስታወራ ያለው የድምጿ እንትን ምናምን በጣም ደስ ይለኛል። ትክዝ ብዬ ነው ማያት ትክዝ ብዬ ሳማት ሳማት ሁሉ ይለኛል እዛ ጋር ማለት ክላስ ውስጥ ሆነ። ግን ምንም የምታደርገው ነገር አይነቱ ማለ እና በቃ እና በእነዚህ በግልም ተገናኝተን ለማጥናት ምናምን ብዙ ነገሮች ሞክሬያለሁ በግልም ምናምን ፍሪ ታይም ሲኖር ቅዳሜ ይኖር ምናምን ለመገናኘት በጣም ሞከር ግን አይሆንም። ያው እዛው ላይብራሪ ላይ ነው በቃ በግል ለሁለት ብቻ የምትገናኘው ላይብራሪ ነው። ላይብራሪ እንረዳዳለን እና የሆነ ታይም ላይ በቃ እንደዚህ በቃ ፍቅሬን እንዴት ልግለጽላት ስሜቱን ራስ ጋፍነው ረጅም ጊዜ ነበር ስለ በቃ እየተጀመር ነው የተቀራረብ ነው በጓደኝነት እስከሆነ ድረስ አንዳንዴ ተናግረኸው ፍቅርን ገልጸለት አንዳንድ ሰው በቃ የሚርቅሃል የማይፈልግ በጓደኝነት የሚቀርብ ብቻ አለ። እና ደግሞ አንዳንዴ ጓደኝነትህን ወደ ፍቅር ስታ ለማሳደግ ስትሞክር አልሆነ ካልተሳካለ መልሰው ወደ ጓደኝነት መመለስ በጣም ነው የሚከብድ። ጭንቀት ውስጥ ገባህ ማለት ነው። በቃ ጭንቀት ውስጥ ገባሁኝ። እንዴት አድርጌ ላስረዳት፣ እንዴት አድርጌ ልንገራት። እና ክላሱን ለማልገባ ታይም ላይ አንዳንዴ በሆነ ታይም ያው ወንድ ልጅ ስትሆን የሆነ ተፍ ተፍ የምትለው ነገር አለ ምናምን ምናምን እና በዛ አጋጣሚዎች ላይ ክላስ በማልገባ ሰዓት ላይ ውጭ እንኳን ጠብቄ አያት ነበር። በፊት በደንብ ሳንግባባ በፊት ማለት ነው ውጭ ላይ ቁሜ ጠብቄ አያት ነበር ምናምን ነገር። መጀመሪያ ሰሞን በጣም ማየት ብቻ ነበር። ወደፊት ከመጣሁ በኋላ ነው መነጋገሩ ምናምን ይመጣ። ሁሉ ቻሌንጅ ከፍለህማስ ውረትና ግድ ነው ማስለይ ማስለይ ሳልፈልግም ቢሆን በጣም እሷ ብዬ ላይፍ አስተካክያለሁ እና በቃ ከክላስ ስንወጣም እስከ የሆነች መንገድም ቢሆን ትንሽ ወክ እያደረገ እንሄዳለን ምናምን። ዘጠኝ ላይ እንደዚሁ ባለ ሁኔታ እንትናል ነው ማለት ነው። ፍሬያችሁ ግን እየተቀየረ እየመጣ ነው? ጀስት አሁንም ትምህርቱ ላይ ነበር። በቃ በትምህርቱ ነው የምንገናኙ ነው ወሬያችሁ ማለት። ጀስት ወክ እያደረግ እንወጣለን ምናምን ብለኛል መንገድ ላይ አይደለ? በቃ ስታወራ ደግሞ ስለ ፋሚሊ ምናምን ነው እንጂ የምታወራው
እኔ እንደዚህ ገፍቼም ወደዛ ለምሄድ እንዳልኩ የሆነ የያዘኝ ነገር አለ እዚህ ጋር። ባይሳካ ደግሞ የሆነ ፍርሃቱ ጓደኝነትን ታጥዋለህ። ከእሷ ጋር እራራቃለሁ ብዬ ስለማስብ ዝም ብሎ በወሬ ምናምን ነበር እና ዘጠኝ ላይ እንደዛ የጨረስ ነው ማለት ነው። እና ልክ አስር ላይ ስንጀምር እንዳጋጣሚ ሆኖ አንድ ክላስ እዛው ደረሰ ድጋሚ አስር ላይ ማለት ነው። እና እኔ ሀሳብ የሆነብኝ በቃ ክላስ ቢለያዩ ምናምን የሚለው ነበር ሀሳቢ። እና እንደ ፈጣሪ ደግሞ ሲያገጣጥምልኝ ክላሳችን አንድ ሆነ እዛው ማለት ነው። እና በቃ ያው ያለው ጓደኝነት እንዳለው እየቀጠለ ምናምን መጣ። ያው ወንድ ልጅን እንዳልኩሽ ደግሞ ተፍተፍ የምትለው ነገር አለ እና ብዙም ከክላስ ትንሽ እንትን እያልኩ መጣ። መግባትን ብፈልግ ግዴታ እዚህ ጋር ደግሞ የሆነ ነገር ያስፈልጋል። ወንድ ልጅ ስትሆን ያው ከእሷ ጋር ታይም ለማሳለፍ ብትፈልግ ግዴታ የሆነ ነገር ስትይዝ የምትለው እና እንደ የሆነ ሻይ ቡና እንኳን ካልክ እኮ የሆነ ሲስብር ያስፈልጋል ግድ ነው። እና እሷም ደግሞ ቸኮሌት ወዳለች ምናምን ከክላስ መጣ ወደ ቸኮሌት ምናምን ትገዛበት ያስፈልጋል። በተፍተፉን የሆነ ስራ ያስፈልጋል። በፊት እንዳልኩ ያው የፍንዳታዋ ምናምን ያለች አስጨነቀህም ቢሆን ግቢ ውስጥ ምናምን ከተማሪ አንቴና አይጠፋም። በነገራችን ላይ እኔ አሁን ብዙ ጊዜ በብዙ ሰዎች አውቃለሁ ለሱስ ብር አይጠፋም። ይሁን ለሱስ ነገር የምትፈልግ ከሆነ አይጠፋም። አንተ ብታጣ ጀለስ ከየትም ብሎ አይጠፋም። እሱ የሌለው ታይም ደግሞ አንተ ሁለታችንም ከሌለን ደግሞ አንዱ ከግቢ ሲወጣ ጠብቀን እንቃር ገዛ ጋር የምትቀበለው ነገር አምጣ ምናምን የትራንስፖርቴ ነው እያለ ግማሽ መንገድ በወኪድ እያልክ የምትቀበለው ነገር እስቲ እሱ ስፋርት ደግሞ እንዴት ነች? ያው መጀመሪያ እንዳልኩሽ ነው እዛ ያው ፍንዳታ በነበረችበት ታይም ላይ ማለት ነው። እና ያው ክላስ ትቀጣለ ምናምን እና መሀል ላይ ነገር ያልቅባል ሳቢው ምናምን ሲያልቅብን ብር ታጣለ ማለት ነው። በቃ ሱስንም ሳታካሄደው ምንም ሳትል ደግሞ ቀኑ አይገፋል። ስለዚህ ያለ አማራጭ ምንድነው? ተማሪ ሲለቀቅ ትሄዳለ ትሄዳለ አንዱን ቅያስ ላይ ጠብቀ ንቅት አደረገው እና ያለና ተማሪው ማለት ነው። እናንተም ተማሪ ናቸው? እኛም ተማሪ ነው። ቆይ ነገ ምናምን እንገዛለን ብላችሁ አትፈሩ? ስትቀጣማ ልብስ እንቀያይረ ምናምን ነው እና ብዙ ጊዜ ደግሞ እኛ የእኛው ግቢ ተማሪዎች ላይ ሲሆን ሌላ ትምህርት ቤት ይሄዳል። በተለይ እንደዚህ የግል ትምህርት ቤቶች እና የግል ተማሪዎች ይይዛሉ ስል ደንጋጣም ናቸው። በቃ ቢሆን ነገር ዝም ብለህ አንድ ጥፊ እንኳን ብትለው ደንግጦ ያለውን ለሚሰጥ ተማሪ ነው የግል ተማሪ ላይ ያለው ማለት ነው። እና በቃ ኧረ ተመልካቾቻችንም አሉ የግል ተማሪዎች። አዎ አይ ልብ ያለው አለው ግን ያው አለ በፊት እንደዛ ነበር። አይ እዚህ የሚመለከቱት ልብ ያላቸው ናቸው። እናጠጣለኝ። አይ ልብ ያላቸው ናቸው እነሱ። እና ያው በፊት ስልሽ እንደዚህ የሚደነግጡ ምናምን ነበር። እና ያው የቤት ልጅ ሆኖ ነው የሚያድጉት። ብዙ የግል ትምህርት ቤቶች በቤተሰብ እንትን ናቸው ያሉት ወይ ሰርቪስ ተጠቃሚዎች ምናምን ናቸው። አንዳንዱ ደግሞ እንደዚሁ በራሱም መሄድ የሚጀምረው ትንሽ ሃይስኩል ሲገባ ነው እንጂ ከዛ ውጭ ያለው በሰርቪስ ወይ ቤተሰብ ነው የሚያደርሰው ምናምን። በትራንስፖርት የሚሄደውን የግል ተማሪ ላይ ደግሞ እንደዚሁ ደግሞ ቼክ እንትን የሚል የሚጠብስ ምናምን አይጠፋም። ወሬ እያዋዛ ምናምን መንገድ ላይ ወክ የሚያደርግ አይጠፋም። ያው በሷ ፊት ደግሞ ከኋላ ጠበቅ ታደርገው እና ያለን ወረድ አድርግ ምናምን ነገር ስትለው በሷ ፊት መዋረድም አይፈልጋል። ምንም ሳይከተለው አውጥቶ የሚሰጥህም አለ። ረጅምም ሄደ አይጠበቅብህ። በጓም በሀርድም ሳትሄድበት ደግሞ ብራዘር የሻይ እንደዚህ ምናምን ስትለውም ያው በቺክ ፊት ስለሆነ መዋረድ ማይፈልግ ይሰጣል። ከወንድ ወንዶቹ ምናምን ደግሞ ለየብቻችሁ ስታገኙ ቅያስ ሊያስገብተ አስጨንቀ ምናምን ትቀበላለ። ለሱ ሲሆን አሁን ከእሷ ጋር ሲሆን ደግሞ ያንን ነገር ተውኩት። ገባ እዛ ጋር ብዙ ፋይል ምናምን ከተያዘብህ ግዴታ ከትምህርት ቤት እንትን ስለምትባል ያን ነገር ትቶ ራሱን የጸዳ እየመጣ ማለት ነው። ለምን ብዙ ጊዜ እንደዚህ ስንሞክር እንደዚህ ነገሮች ላይ ተይዘን ምናምን ጣቢያ ምናምን ያሉ ኬዞች አሉ እና እነሱን አሁን ከእሷ ጋር ከሆንኩኝ ግዴታ እሱን ነገር መተው አለብኝ። እዛ ጣቢያ ከገባም ሁለት ቀን ሶስት ቀንም ከተያዝከም እሷ ማለት ሲቀር ደግሞ ለሪቱ እንዴት የሚገፋው እዛ ሆነ ማለት ነው። ጭራሽ ጣቢያ አይነጋም። አይነጋም እና ግዴታ በቃ የሆነ ተፍ ተፍ ማለት አለ እና ያን ተፍ ተፍ ስትል ደግሞ ያው ክላሱን ትንሽ ገታ እያደረገው ቀረት እያልክ ምናምን ነው እንትን ምትል እና በቃ አስር ላይ እንደዛ ብዙ እንትን እያልን አልነበረም። እና እኔም የስራው ወርቁ ምናምን ስለነበረ ውጤት አልመጣለንም ሁለታችንም እንዳጋጣሚ ነው ማለት ነው። እሱ አሪፍ ተማሪ አልነበረች ነበረች ግን እንዳልኩሽ ማት ላይ ትንሽ ትደክማለች። አማርኛ ምናምን በጣም ይከብዳታል። ያው የምትሞካከራቸውን በጣም አሪፍ የነበረችባቸውን ሳብጀክቶች ጥሩ አምጥታ ነበር ግን እነዚህ ደግሞ ወደኋላ ጎትቷትን አልመጣላትም ውጤት በቤተሰብም ኬዝ ምናምን ብዙ ስለማትል እኔም እንዳልኩሽ ተፍተፋ ምናምን ወደኋላ ጎትታኝ ኮሌጅ ላይ እንትን አስር ላይ ውጤት አልመጣልኝም። በጣም ኮሌጅ በጣም ግን ፈጣሪን ግን እየተባበራችሁ ነው የሚባለው። ትሳሳባላችሁ። አስርም አንድ ክላስ ደረሳችሁ።
ኮሌጅ ዘጠኝ ግማሽ ላይ ማብረን ተማርን፣ አስርን ስንወደቃችሁ ሆነ ስንወድቅም አንድ ላይ ወደቀ፣ ኮሌጅ ስንገባም አንድ ላይ ገባን ማለት ነው። ኦኬ። እና በቃ እኔ ስለ አስበንበት ሳይሆን እኔ አስቤበት እሷ የምትገባበት ኮሌጅ እጅ አንተ ኦኬ ገባሁኝ ምናምን ነገር ፋሚሊ አናግሬ እዛ እዛ ያው ኮሌጅ ላይም ጓደኝነቱ እንዳለ ሆነ ማለት ነው። እና ያው የሆነ ታይም ላይ እኔ አላ ፍቅሬን ሳልገልጽላት እንደዚሁ በጓደኝነት ውስጥ ብዙ በመተዋወቅ ብዙ በመግባባት በመቀራረብ የሚመጡ ነገሮች አሉ። እና እንደዛ የሆነ የሆነ ታይም ላይ ወደ ፍቅር ግልጽ አድርጎ ፍቅር የሚባል ነገር ሳይሆን ወደ መዋደዱ ወደ መፈላለጉ ምናምን ውስጥ ገባል። እና በጣም ደስ የሚል ላይፍ ነበረ ኮሌጅ ላይ እያሳለፍ እኔ ወርኳንም እየሰራው ሲ ከሱና ታይም እናሳልፋለሁ ምናምን። እና እንዳልኩሽ ያው ከትግራይ ነው የመጣችው። እና አማርኛስ እንዴት ነው? አማርኛም አሁንም ድረስ ወፍ ትናንሽ ነው የምትችለው? ትናንሽ ነው። ከኔ ጋር ያው እየተሸራረፈን ቢሆን እንግባባለን። የምልክትም እየጠቀማችሁ በምልክትም እየጠቀምን ምንም እያለን ቢሆን እንግባባለን። ስለምፈልገው ግዴታ ለምጄዋለሁ። እና እንዳልኩ ከትግሬ ነው። አንተስ ግን ትሞክራለህ? ትግረኛ ምናምን እየሄድክና ከሰዎች ምናምን ተጣራለህ? አዎ፣ ሽኩሪና ማዕረዬ ምናምን ይባሉ አለ እነዚህ ነገሮች የምታቆለባበስበት ምናምን ነገር ሰላም ስትባል ደህና እንደ ምናምን እነሱ አይጠፉም። ከዛም ከዚህም ብለህ ትሞካክረዋለህ። ለእሷ ነው ግን የመጣው። ለእሷ ነው ማስ ተገባ፣ ትግራይ ተገባ፣ ቻንስ ገባ፣ ትግረኛ ሞካክር፣ በቃ እንትን እያልን ነው። እና እንዳልኩ ከትግራይ ነው የመጣችሁ። እና የሆነ ጊዜ ወክ እያደረግን ማታ ላይ ምናምን ነገር እንደ ድንገት የሆነ ቦታ ላይ ፖሊሶች ፍተሻ ምናምን ነበር እና መታወቂያ ምናምን ተጠየቀ። እና እሷ ደግሞ እንደ ድንገት እዚህ አዲስ አበባ መታ እራሱ የአዲስ አበባ አላወጣችም፣ የትግራይ ነው መታወቂያ ያላት። እና እኔ ደግሞ እዚሁ አዲስ አበባ ኢትዮጵያ ሲባል እኔ አዲስ አበባን አሳየው። እሷ ስታሳይ የትግራይ ነው የሚለው ትግራይ ነው። ይቺ ኬዟ በነበር ስጠኝ ጦርነቱ ምናምን ጊዜ ረብሸ በነበር በቃ የሆነ ወደዛ አካባቢ ሊገቡ እያለ ንግግሩ ምናምን እያለ ነበረ ፍተሻ ምናምን በየቦታው ነበር። እና አንቺ ለጥያቄ እንፈልግሻለን ወደ ጣቢያ ስባት እሷን ወደ ጣቢያ ዘፊቱ ማለት መታወቂያ የትግራይ ስለነበረ ብቻ ማለት እና ያው እኔ አዲስ አበባ ስለነበረ አንተ ሄድ ምናምን ተባለ። እና እዚህ ጋር ደግሞ እሷን ጥዬ እንዴት ነው የሚሄደው? እንዴት እንደዚህ ጭራሽ የጣቢያ ጉዳይ ላይ እንዴት ነው ጥያት የሚሄደው ምናምን ብዬ ጣቢያ ድረስ አብረን ሄደው እና አሳደሯት ማለት አሳደሯት። እኔም አልሄድም ብዬ እዛ ውጭ ጋር ቁጭ ብዬ ነው ያደርኩት። የምሬ ነው። ይሄ እኮ ጠዋት መመለስ ትችል ነበር እኮ። እንዴት ምን እዛ ጋር ምን እንደሚፈጠር እሷ ላይ በምን አውቅ ገባ። በውስጥ ብዙ የምታስበው ነገር አለ። ፍርሃቱም ደግሞ አለ። ፍርሃቱም አለ። እዛ ጋር ሴት ነች። እዛ ጋር ሁሉ ሰዎች ጣቢያ አስገምቷል። ሌላ ነገሮች አሉ እና ግዴታ እዛ ጋ እሷን ቁጭ ብዬ መጠበቅ አለብኝ፣ ያለውን ነገር መከታተል አለብኝ። ቁጭ ብዬ ጠበቅኩኝ እዛው መሸ ነገር ምናምን ነገር። ከዛ እንደ ድንገት ነው እንደ ጠዋት ላይ ቤተሰብ መጣ ምናምን ነገር ይሰማል። ከዛ አነጋግረው ምናምን ነገር ወጣች። ተማሪ ነች ምናምን በሚለው ያለው ነገር አስረድተው ምናምን ነገር ማዘሯ ምናምን አስረድታ ወጣች። ከዛ በኋላ ስትወጣ ያው እኔ ደግሞ እዛ ጋር ማዘሮች ምናምን ነገር እኔ ብዙ እንትን እንዲሉ አልፈለጉም። ኦኬ መተት አልፈለጉም፣ አያውቁትም ነገር የለም። ስቲል ግን ያን ድረስ የዛን ቀን ድረስ ሪሌሽንሺፕ ውስጥ ወይም የፍቅር ግንኙነት ውስጥ አልገባችሁ? ዲፕ እንደዚህ ውስጥ ላይ አልገባል። አውርታችሁበትም አታውቁም? ፍቅር ታወራችሁት ጀስት እንደ ፍሬንድ ነው። እዚህ ድረስ ግን የሆነ መዋደዱ አላ መፈላለጉ አለ። ግን የምትሰሰበው ነገር እንዴት ብዬ ነግራታለሁ? ፍርሃቱ ነው ግን አይደለ? ማለት ነግረት አይ ካለችኝ ጓደኝነት ሆነ መጣለሁ በሚል ፍርሃት መሰለኝ አይደለ? ቅድም እንዳልከኝ ከሆነ በቃ እንደዛ ነው። አሁን ፍሬንድሺፕን ወደ ሪሌሽንሺፕ ልታሳድገው ትችላለህ፣ ግን ካልተሳካል የሆነ ሰዓት ደግሞ እሱን ደግሞ መልሰ ወደ ፍሬንድሺፕ ለማውረድ በጣም ነው የሚከብድ። በጣም ከባድ በጣም። እና አንድ ላይ የሆነ ራሱ እሱ ታይም ነው ትዝ የሚል እዛ ጋር አሁን ነግሬያት እምቢ ብላኝ ምናምን ነው በቃ ከእሱ አገውኝ የምላም ትዝ የሚለኝ ምናምን ነገር ባረገው ኖሮ ማለት ነው። ያን ፍራቻ ነው ያልተናገርኩት። እና ግን ያው የመፈላለጉ ምናምን ነገር ነበረ፣ እኔም ከእሷ ስለማልጠፋ ምናምን ነገር። ከዛ እንዳልኩሽ ማዘሯ ምናምን መጣ አዋርታ ምናምን ነገር ይዛቸው ይዛለች። ከዛ በኋላ እንደዚህ አንዳንዴ እንገናኝ ነበር ምናምን ነገር ኮሌጅ ላይ እያለች እኔ ብዙ ስራው ላይ እንትን ስል ከኮሌጅ ስትወጣ ምናምን እንገናኛለን፣ እንዳልኩሽ ወክ እናደርጋለን ምናምን ቻይ ቡና ምናምን ያሉት ነገሮች እንዳሉ ነው እንትን እንድን ነበር እና የሆነ ጊዜ የሆነ ታይም ላይ በቃ አላ ጠፋችብኝ። እንዴት ጠፋችብኝ ማለት በቃ አላ እንደዚህ ሁለት ቀን ሶስት ቀን ሙሉ ክላስ ምናምን ነገር ቀረች፣ ጠፋች ጠፋች። ከዛ እኔም ሲሄድና አላገኛትም ክላስ ላይ ማለት ነው። እዛ እንዴት ላልክ
ማለት የሆነ ሁለት ሶስት ቀን የታገልኩትን ቢሆን እየለመድኩ ሳምንት ምናምን ምንም ሳትነግረኝ ማለት ነው። ከዛ በኋላ በቃ ሰፈሯንም አላውቅም። ወቅት ስናደርግም ግማሽ መንገድ ላይ ነው በቃ ቻው ምናምን ተባብለን እንደታዩት ፈራናችሁ ነው ቤተሰብ ከበፊትም ማለት ነው። ከመሀል መንገድ ላይ በቃ ፍትትልብኝ ጭንቃለኝ ምናምን ነገር ማንን ትጠይቃለህ? እንዳልኩ ደግሞ አማርኛ ብዙ ከማንም ጋር ስለማትግባባ ዲስ ጓደኞቿን ትጠይቀ ርኛ እናቅ ሰበብ ከጭንቃለኝ ግራ ገባኝ። ምልሁም ጭንቀት ውስጥ ገባሁኝ በጣም ማለት እዛ ያልኩ ይህንም ተፍተፍ ምድሮን ስራው ምናምን በቃ ፍዝዝ አልኩኝ። ስራው ላይም ክላሱንም እየተወኩት ምናምን መጣሁ። እዛ በቃ ያለኝ አማራጭ ግዴታ እንትን ብዬ ክላስ ላይ ገብቼ ግዴታ እንትን ማለት አለብኝ አስተማሪዎች ማናገር ምናምን ማለት እና እንዳልኩሽ ደግሞ ማትስ ላይ እንትን ብዬ አልነበር ወደ ማቱ በጣም አሪፍ እየሆንኩኝ መጥቼ ነበር እና ከአስተማሪ ጋር በጣም ተግባብቼ ነበር። እና ከአስተማሪ ጋር ነበር የማይግባቡት ከእናንተ ጋር አሪፍ ከሚሞክር ጋር ይግባባል። ከሚያሰናክሉት ጋር እኮ ነው እኛ ጋር ነው ችግራቸው። መጀመሪያ እኛ ጋርም እንደዛው ነበር እየቆየ ነው እንትን ያለው። እኔ የሚሆን ከሆነች ልጅ ጋር ፎንቃ ቢገባልኝ ምናልባት ከአስተማሪዎች ጋር አሪፍ ሆን ነበር። እኔም እንዳንተ ፎንቃ ገብቶልኝ ቢሆን ከሆነች ልጅ ጋር እንዳንተ ከአስተማሪዎች ጋር አሪፍ ሆን ነበር። ጥሩ ግንኙነት የለኝም ከአስተማሪዎች ጋር ስፈልገው እኮ ነው። አሁን ስለፈለግኩት ነው ግዴታ እንደዚህ ሆነ። እሺ እሱ ጋር ሄድክ? እሱ ጋር ሄድኩኝ እና አናገርኩት። ታረች ልጅ እኮ እንደዚህ እንደዚህ ነው ረጅም ጊዜ ተቀመጭ ምናምን በቃ ምንድን ነው ያለው ነገር ምናምን አልኩት። ትንሽ እኔ ምናምን ነገር አለ በቃ እንትን ማለትም አልፈለግም። ደግሞ ሳምንት ምናምን ሲቆይበኝ ተጨንቄ እንጂ በቃ ቤተሰብ ጋር ማናገር አለብን ምናምን አልኩት። እዛ እሺ ምናምን አለ። ፋይል ምናምን ወጣና ፋይል ሲያይ ማለት እንደ ድንገት አብሬው ነበር ሄዱ ነው ቶቼክ ሲያደርግ ማለት ነው። ከዛ አድራሻውን እና የፋዘሩን ስልክ አገኘ። ከዛ ላይ አየር ላይ ያፋረኳትኝ እና ከዛ እንትላል ሂጄ በፋዘሯ ስልክ ስደውል አይሰራም ማለት ነው። ሞክራለሁ አይሰራም። ከዚ ያለኝ አማራጭ በቃ አድራሻውን ይዤዋለሁ፣ እንዴታ እዛ መሄድ ነው ያለብኝ። ግን እዛ ሂጄ ራሱ ምን ጋ ብዬ ነው ቤቷን ሂጄ ምትል ሰፈሩን ያወቀ ሰፈሩን ያወቀ ቤት እንደሆነ አታውቀውም። እና በቃ ማፈላለግ ምናምን ጀመርኩ እና እንደ ድንገት ደግሞ እዛው የአንድ ጀለስ እዛ ነበር ሰፈሩ። እዛ እንደዚህ እንደዚህ ምናምን ስቲ እናፈላለግ የእንትና ቤት እያጠያየቅን ቤቱን አገኘን ማለት ነው። እንኳን ደስ አለኝ። የሚገርም ሁኔታ ቤቱን አገኘ ነው። በቃ በጣም ነው ደስ ያለኝ። እኔ ያገኘኋት ያክል ይንሰ ቤቱን ሳገኝ በጣም ደስ ያለኝ ምናምን። ከዛ ገብተን እንደዚህ ስንጠይቅ የለችም፣ ወደ መቀሌ ተመልሰ ሄዳለች። የሚገርም ነገር ማለት እና በቃ በዛ ሰዓት የተሰማኝ ስሜት ለምን ትምህርቱስ ምናምን ብዙ ነገር አለ አይደል? አዎ ምን እንደሆነ በቃ በዛ ሰዓት ማንም ግልጽ አድርጎ ሊነግረኝ እንትን ያለ ሰው የለም። እና በቃ ወደ መቀሌ ተመልሳለች ምናምን ነገር አለ መች ትመጣለች ምንም የሚታወቅ ነገር የለም። በምን ምክንያት ሄደች የሚታወቅ ነገር የለም። ድንገት ተነስታ ነው ሄደች አይደል? ድንገት ተነስታ ማለት ነው አለ አይደል? እኔም እንኳን ልሄድ ነው ምናምን አላለች። እና በጣም እንትን አልኩ። በቃ እዛ ጋር ተጎደው ነው የምልህ። በጣም እሷን እየፈለግኩኝ ማግኘት አቃተኝ። እሷን ማለት እንዳልኩ ደግሞ ፍቅሬን ግልጽ አድርጌ ባልነግራትም መዋደዱ ስለነበረ የሆነ እኔ ሳልነግራትም ቢሆን የሆነ የጀመርነው ምናምን ነገር ነበረ ማለት ነው። በጣም እንወደዳለን። አላወራችሁትም? እየተግባባችኋል? ግልጽ አድርጌ እኔም እንደዚህ ወድሻለሁኝ ምናምን አላልኳትም እንጂ ሻለው ምናምን አላልኳትም እንጂ በቃ ውስጣችን እንትን አለ ስሜቱ። ያው እሷ ጋርም እየቆየ በመለማመድም ቢሆን መጥቷል። እና በቃ ያ ሁላ ነገር ነው በቃ እዛ ጋር እንትን ያለኝ። እና በቃ ድንገት ተነስታ ሄደች ማለት ነው፣ ሳትነግረኝ ሳትለኝ ማለት ነው። እና በቃ በጣም እዛ ጋር ጭንቀት ውስጥ ገባሁ። በቃ በምን አይነት መልኩ አድርጌ ነው ማገኛት እዛ? ያው እዛ ድረስ ሂጄ ደግሞ እንዳልፈልጋት ያለውን ነገር እንትኑ አለ እዛ ጋር ቁሽተው ተጀመረ። ጦርነቱን ሊጀመር አካባቢ ነበር ነው በቃ እንደዛ አካባቢ ነው። በቃ ያለው ነገር ማለት ወደዛም መንገድ ምናምን ብዙ እንትን ነበር እና ኦኬ። እሺ ቆይ ግሽ እዛኔ መንገድ ምናምን ተዘግቶ ነበር። ሳይጀምር ነው እንዴት ነው? ከጀመረ በኋላ ነው ሳይጀምር ነው ልጅ ሳይጀምር ነው ልጅ ሳይጀምር እንትኑ እንደተጀመረ ማለት ነው። ጫፍጫፉ ነገር ሆነ ነበር። በቃ ጫፍጫፉ ነገር እንዳለ ሳይጀምር ሄደች። ከሄዱ በኋላ በቃ መንገዱ ተዘጋ። እኔም ሂጄ እንዳልፈልጋት ማለት ነው እዛ እንጂ የሆነ ሰዓት በቃ ቆርጬ በቃ እዛ ድረስ ሂጄ በቃ መፈለግ አለብኝ
ያወቅኩ እንደዚህ ምን ታረጋለህ እዚህ ጋር ፍቅር የሚባል ነገር በጣም ከባድ የሆነ ነገር አለና በቃ ዛሬ ሲል ጆላ መፈለጉላ እንትን ውስጤ ስሜቱ ነበር ግን እንዴት አርገ ይዳል እንዴት አርገ ታልፋለ እዛ ጋር የሚባል ነገር አለ እና በቃ የሆነ አለ በማል በማሉላ እሱን እንትን ስል በቃ በጣም ትዝ የሚለኝ ዘፈን አለ የማን መሰለሽ የገረመው ገረመው ምን የሚለው አዎ ምን የሚለው መሰለኝ የመመለሻሽ ጊዜ የራቀ አንቺ ስትጠብቅ እድሜ ያለቀ የሚለው ፓርት አለ በቃ እሱ በቃ እዛ ጋር ተገጣጠመብኝ ማለት ነው በቃ መቼ ነው የምትመለሰው የሚለው ነገር እና በቃ እጠብቃለሁ ምንም የለም ምንም በቃ መፍትሄዎች ስንጮች ምናምን የለም ማለት ነው እጠብቃለሁ ነገር እመላለሳለሁ ሰፈር ላይ ሁላ እንደው ትኖራለችም ብዬ አንዳንዴ ድንገት ከመጣችም ብዬ እሄዳለሁ እዛ ሰፈር ስራ እየተኩኝ ምናምን እሄዳለሁ ግን የለም ምንም ነገር እና ከዛ የሆነ ታይም ላይ እንትን አልኩኝ በቃ እና እሷን ሳጣ ጭንቀቱ ስገባ ምናምን ነገር በቃ መልሶ ወደ ሱስ ውስጥ የመግባት ነገር አለ ወደዛ የመመለሱ ነገር በቃ ግዴታ እሷን ሳስታውስ እሷን ለመርሳት በቃ መጠጣት ትጀምራለሁ ስራ ስራ እና ማታ መጠጣት ትጀምራለሁ ያው ስጠጣ ደግሞ እዛ ጋር አጭሳጭስ የሚልን ነገር አለ ስትነሳ ደግሞ የሆነ ድብር የሚል ነገር አለ እሷን ቢያስታውስኩኝ ምናምን ከዛ በኋላ አምቃ የሚል ታይም አለ ደግሞ ምርቃን ውስጥ ገብተህ ምናምን ነገር በቃ ዘፈን ስትሰማ ምናምን ነገር በቃ ደስ ይላል እዛ ጋር በጣም ደስ ይለኝ ነበር ወይ ግን አንድ ዘፈን ሲሰማ በጣም ስሜት ይረበሻል ያለኝ ዘፈን ያሁን የገረመውን ዘፈን ነው ብሎ የነበረ እሱ በጣም ጓደኛ እንዳለኝ አንድ ዘፈን አለ እሱን ሲሰማ በጣም ይረበሻል ምናምን ብሎ የነበረ በጣም የሚከብደኝ እሱን ዘፈን ሲሰማ በቃ እሷን እሺ ትዝ የምትለኝ እና ሁሌ የትም ላይ የትም ቦታ ታክሲ ውስጥ ምንም የትም ቦታ ላይ ሁኜ ስሰማው እሷን እሺ ትዝ የምትለኝ ሁላ አንዳንዴ በቃ ዘፈኑን እስከ መጨረሻው ለመስማት ብዬ እምወድበትን ቦታው ላርፍ እምወድበት ታይም አለ ኦኬ እዛ በቃ ዘፈኑን ለመጨረስ ማለት ነው ታክሲ ውስጥ ከተከፈተ ነው ታክሲ ውስጥ ሆኜ እየሄድኩኝ ከሆነ ምናምን ነገር እንዲህ ሲከፈት ሞረጄ ደርሶ ራሱ በቃ ችላለዋለሁ እረሳዋለሁ ቁጭ ብዬ በቃ እሱ ዘፈን እየሰማሁ በቃ በጣም እሱ ዘፈን በጣም ስሜቴን ነው የሚነካው እና በቃ ሁሉ ነገር ትዝ የምትለኝ እሷ ነች እሱ ዘፈን በሰማሁ ቁጥር ማለት ነው እና በቃ ተገናኝቷል ከኔ ካለኝ ነገር ጋር የእሱ ዘፈን በቃ ይገልጽልኛል ብዬ ማስበው እሱ እና እንዳልኩ በቃ መልሼ ወደ ሱስ ውስጥ መግባት ነገር ምናምን ነገር መጠጣት እሷን ትዝ ስትለኝ ምን ታደርገዋለህ እዛ መልሼ ወደዛ መግባት ጀመርኩ እና የሆነታይም የጀለስ ረጅም ጊዜ በኋላ ነው ከሆነ ጊዜ በኋላ ኧረ እንደዚህ አይቻታለሁ ምናምን ነገር አለ የት እዛው ሰፈር አካባቢ እሷን እሺ እና እንደዚህ በመኪና ስትገባ ምናምን ነገር አይቻታለሁ ምናምን ነገር አለኝ ማለት ዛረባከ ምናምን አጣው ስለኝ ነው እንደነገረኝ በቃ ሺሺ አመስግናለሁ ምናምን ነው ወደ ሰፈር ይርኩኝ እንዳልኩሽ እዛ ግቢ ስጠይቅ ዘው ያሉ ሰዎች ምናምን ነገር ስጠይቅ ማረ የለችም ምናምን ነገር እንደመጀመሪያው እንደዛው ማለት እንደ በፊቱ አረ የለችም ምናምን ነገር መች መጣች ምናምን ነገር ያረ እንደዚህ ሰው እኮ አይቻታለሁ አይ የለችም ይሄ ልጅ ምን ነው ያይቻታልኝ ብሎ ማለት ተመሳስላበት ሊሆን ይችላል እንደዛም በያሰብኝ ሆነ ሰዓት ተመሳስላበት ቢሆን ነው እሱ ልጅ በምን አይነት ሙድ ውስጥ ሆኖ አይቷት ነው እኔ አይቻታልኝ የሚያለኝ ብዬ ግራ ገባኝ ድጋሚ አግኝቼው እንዴ አንተ አይቻታልኝ አላልከኝ እንዴ አዎ አይቻታልኝ በመኪና አስገባም እንዴት ሂጅ እኮ ጠየቁኝ የለችም ተባለ እርግጠኛ ነው እሱ ሷ መሆኑ እሱ እርግጠኛ ነው በቃ እርግጠኛ ሆኖ አይቻታልኝ ስትገባ አይቻታልኝ በመኪና ከዛ በኋላ አረ ምናምን አው ሄድኩኝ ጂም ሰንደዚህ ሰናገር እንደ ድንገት ማዘርጆ አገኘሁ ማለት ማዘርጆ አገኘሁ እንደዚህ እንደዚህ ጠየቁኝ የሷናት መጥቷል አብረው ነበር የሄዱት ነው እንዴት ነው ብቻ ነበር መጀመሪያ የሄደችው አብረው ነበር የሄዱት ከሷ ነው ጋር ነው የሄዱት ኦኬ የሄዱት አብረው ነበርና ማዘርጆዋን ደግሞ እንዳለኝ ተመላልሼ እንትን ስል አገኘኋት ከዛ ስጠይቃት በቃ እዛ ጋር ገፍቼ ጠየቋት ማለት ነው ማዘርጆ ልክ ያለው ነው እንደዚህ እንዴት ጠፋች እንደዚህ ምናምን ነገር ምንድነው መታደስ ይሄ ነበር ማለት ስላት ያልመጣች አሁን ምሳም እዛው ነች አልመጣችም እዛው ነች በቃ እኔ ጀለስ እርግጠኛ ሆኖ አይቻታለሁኝ ምናምን ስትገባ ምናምን ስላለኝ በቃ አላ ቁጭ ብዬ እሷን ነው የምጠብቀው ቁጭ ብዬ እሷን እጠብቃለሁ ሰፈር ላይ ማለት እዛ ሰፈር ካገኛት ድንገት ወጣች
ወጣ ስትገባም ቢሆን አያታለሁ ብዬ ቁጭ ይጠብቃል። እና እንደዚሁ እየሄድኩኝ ደግሞ ከሆነ ጊዜ በኋላ ጠይቃታለሁ፣ እናትየው አልመጣችም የለችም። እሱ አሳቸው ምንድን ነው እዛ ያለችበትን ሁኔታ ያልታውቋቸ አላችሁም? እዛ በቃ ልትነግረኝም አልፈለገችም እናትየው ማለት ግልጽ አድርጋም እንደዚሁ ና በቃ አለች እዛው ነች አልመጣችም ምናምን ነው የምትል እንጂ ምንም በጦርነቱ በጣም አስከፊ ስለነበረ ብዙ ሰዎች ሞተዋል አልሞተችም። እኔ በቃ ሀሳብ የሚሆንብኝ እሱ ነው። እናትየው ምንድ ምትለ ነው እናትየው ምንድ ምትለ በእሱ ጉዳይ አንስታቸው አላወጣቸው ታውቁ በህይወት አለች የለችም? መጀመሪያ አካባቢ እንደዚህ አይነት ጥያቄ ጠይቄያት አላውቅም። አለች የለችም በህይወት አለች የሚባል ነገር ሲያ አልመጣችም ይሄ እሷ ማግኘት ስለምፈልግ ስለነበር አልመጣችም እንዲህ ብዬ ነው የምጠይቃት። ከዛ አልመጣችም እሷ የምትለኝ እሷ ማለት ነው። እና ሲሰማ ደግሞ እሷ ማዘርያ የመጣችው በፕሌን ነው በፕሌን የመጣችው ምናምን ነገር የሚባል ነው የሰማሁት። እና ኦኬ እንደዛ ከሆነ ታዲያ እንዴት እሷ እዛ ልትቀር ቻለች? እንዴት አልመጣችም ትለኛለች ብዬ ይህን ያህል ጊዜም ማሰብ ጀመርኩ። እና በቃ አንዳንዴ የሆነ ሴጣን ሹክ የሚል ነገር የሆነ ነገር ሆነ ይሆናል። አዎ በቃ የሆነ ነገር ሆና የሚሆን በቃ እንትኑ እየተጧጧፈ ምናምን መጣ ማለት ነው። በጣም ከባድ ሁኔታ ውስጥ ከዛ እንዲህ ልጅ እንዴት ሙታ የሚሆን እንዲህ ብዬ ማሰብ እኮ አልፈልገውም እሱን ነገር። ግን በቃ ግዴታ አይምሮ ላይ የሆነ ነገር ሹክ ይላል በቃ ይፈጥርብሃል። እና በቃ እንደዚህ አይነት ሀሳብ ነው አይምሮ ላይ የሚመጣው። እና ማዘርዬ ገፍቼ እንደዚህ አንዴ ጠየኳት። እንዲህ በቃ አልመጣችም የምትይኝ ምንድን ነው? በህይወት አለች ምናምን ነገር አለ ያለው ነገር የምሰማው ጥሩ ነገር አይደለም። እዛ ያለው ነገር የጦርነቱ ምናምን ነገር አለች። እሱን ነው ማወቅ የፈለጉት። አለች ካለችኝ ደግሞ ለምን አትመጣ ብዬ ነው መጠየቅ የፈለጉት እዛ ጋር ማለት ነው። እዛ በኋላ አይ አለች ነው ያለች። አለች ግን አትመጣ እንዴት አድርጋ ትመጣለች ነው የምትለኝ። እዛ በቃ ያለው ነገር እንዳልኩ በቃ የሆነ ሙታም የሆነ እንዲህ ይችልች ምኑን አይሆን ምናምን ነገር የሚል ነው አይምሮ ላይ የሚፈጥርብኝ ጥያቄ ማለት ነው። እዛ በቃ ጭንቀት በቃ በጭንቀት ተሞሎኝ የስራዎቹ ምናምን ያልኩን ነገር ወደኋላ ረሳኋቸው እና ስለ በጣም ይከብዳል። ስለ አሁን ላይ ሳስበው በጣም ነው የሚከብደኝ ከእሷ ጋር ያለውን ነገር ስለ ለወደፊት ህይወቴ ብላ በጣም ብዙ ሀሳቦች አስቤ ነበር። የወደፊት ህይወት ተስፋት አመራለሁ ምናምን የሚል ነገር አለ። በቃ እነሱ ነገሮች በጣም አስብ ነበር። ሙታ እንኳን ይሁን እንዴ በቃ ለምን ወይ ኤርሚን አላወጣም የሚል ነገር ውስጥ ላይ ነበር በዛ ሰዓት። እዛ ጋር ሱሱ እየበረታ ምናምን የሚመጣበት ታይም አለ እና በጣም ነው ከባድ የሚሆን የምትወደውን ሰው ሳት ለረጅም ጊዜ መቀመጥ ድምፁን እንኳን ሳትሰማ ደህንነቱን ሳታ አይደለ በቃ ስለ እሱ እንኳን ግልጽ የሆነ ነገር ሳይነገር በዚህ ጊዜ ትመጣለች ወይም በዚህ ጊዜ ትጠራለች እና የሚባል ነገር የለም። ስልክ እንደውል እንዳታወራ ስልክ የለም። እዛ ጋ ያለው ነገር የኔትወርክ ሁኔታ ምናምን በቃ ምንም እንትን የለም ብዬ ነው ማስበውን በእኔ በውስጤ ማለት ነው። ስልክ እንኳን ሰጥቶኝ እደውላለሁኝ ብዬ እንዳይደለም እዛ ኔትወርክ አይሰራም ምናምን ስለ እሷ ያለውን ነገር ደግሞ እንደዚህ አሁን ላይ ግን ብዙ ነገር ተስተካክሎ ነው የምሰማው። አሁን ላይ ብዙ ነገር ተስተካክሎ ምናምን እንግዲህ እርቁም ወርዷል ምናምን ብዙ ነገር የተስተካከለ እንደሆነ ነው የማውቀው በእኔ እውቀት እኮ ነው ማለት። በህይወት የምትኖርም ከሆነ አሁን መንገዶች ሁሉም ክፍት እንደሆነ ብዙ ነገሮች እንደ የተስተካከለ እየመጣ እንደሆነ ነው የማውቀው። አሁን ላይ በቃ መንግስቶችም ተስማሙ፣ ከዛ በኋላ ያለው ነገር የተስተካከለ እየመጣ ነው እኔ የማውቀው አይደለ ወይም በህይወት ወይም የሆነ ነገር ከሌለ በቃ ወይም እዛ መኖር ካልፈለገች በቀር እሷ ምናልባት ያው የተወለደችበት እዚህ ከብዳት ሊሆን ይችላል የተለያዩ ነገራቶች። ግን እንደዛም ቢሆን እዛ መኖር ከፈለገች ካልሆነ በቃ እንግዲህ አሁን መንገዶችም ክፍት ናቸው፣ ፕሌኑም ሁሉም ነገር የተስተካከለ ይመስለኛል። እንግዲህ እኔ ባለኝ መረጃ እንኳን አሁን ላይማ ተስተካክሏል። ያው እዛ ጋር ቅም ስለወረደ ምናምን ተስተካክሏል፣ መንገዱም ክፍት ነው። በዛ ታይም ላይ ደግሞ የነበረው እንትን በቃ ለህይወት በጣም አስጊ ስለነበር መንገዶች ክፍት አደረግኝ። ኔትወርኮቹ ሁላ ተዘግተው ነበር እዛ ነው። ስለዚህ አሁን ላይ ምንም ፍንጭ የለም። እሺ ምንም ፍንጭ የሚባል ነገር የለም። በቃ ምንም ግልጽ የሆነ ነው የሚነገር ነገር አልነበረ። እዛ በቃ የሆነ ታይም ላይ ማለት እኔም በጣም ከመጨነቅ የተነሳ እናትየውን በጣም አስጨነቅኳት። በጣም አስጨነቄ ስጠይቃት ምንድን ያለች በጦርነቱ ምክንያት ጉዳት እንደደረሰባት ያለች ማለት ነው። እና ለዛ
በዛ ምክንያትም ሊሆን ይችላል። በቃ እንደ በጦርነቱ ጉዳት እንደደረሰባት ነግራኝ የሌላ ነገር ልትነግረኝ አልፈለገችም። እና ሁሌ ሀሳቢ አይምሮ ላይ የሚመጣው ጉዳት ስለደረሰባት ምናልባት እኔ ሽሽ ሲሆን እንደ እንደዚህ የምታደርገው ምናምን ብዬ ሙሉ አሰብኩኝ ማለት ነው። ማዘር እያለ ጠይቃታለሁ። ያው ተመሳሳይ መልስ ነው የሚሰጠኝ። እና በጣም ሀሳብ ውስጥ ትንሽ ሀሳብ ውስጥ ገባ። እኔ ደግሞ ያው ማይክ ስላልያዝን ድምፅ ትንሽ ይርቃል ብዬ ስላሰብኩ እና በቃ በጣም ሀሳብ ውስጥ ነኝ አሁንም ድረስ ስቲል ነው ራሱ አሁን ሰፈር ድረስ ብዬ እንዴ እዚች ጋር ታይም በምትኖረኝ ሰዓት ስራ ላይ ሽፍት ቀየር አድርጌ ሄድ ብዬ ሰፈር ልውላ ትንሽ ደቂቃ ወይት ምናምን ብዬ ከመጣች ድንገት ልጅ ትክክል ከሆነ ብለ ነገር ለምን እንዲ አይቻታለሁም ምናምን ስላለኝ እሱ ማለት ሳያያትም ደግሞ ለእኔ አጉል ተስፋም ደግሞ አይቻታለሁም ብሎ መስጠት የሚፈልግም አይመስለኝም። እና ጓደኛ ይገባ አደለ እዚህ ጋር። ስለዚህ ቢያንስ እኔ ቢያንስ ድንገት እንኳን እንደዚህ ይህን ፕሮግራሙን አይታም ወይም ደግሞ እንደዚህ ሌላም ሰው አይቶ ሼር እንዲያደርግልኝ ሼር አድርጎም ይህን ፕሮግራም አይቶም ሰው በቃ ያለችበትን ነገር ማወቅ ፈልጋለሁ ማለት ነው። ማወቅ ፈልጋለሁ፣ እሷን ነው የምፈልገው፣ እስካሁንም ድረስ እሷን ነው የምጠብቀው። ከእኛስ ምን ትፈልጋለህ? እኛስ ምን እንተባበር? በዚህ አጋጣሚ እንዲሁም እንተባበርም ካልከኝ ያለች እንደዚህ አድራሻዋን ነግሬ አድራሻዋንም ነግሬ በቃ ሂደህም ቢሆን እናትዮዋን ማናገር ያለውን ነገር ቢያንስ ለእኔ አልነግረህም እንኳን ያለችብኝ ምክንያት ጠይቀህም አጣርተን ብትነግረኝ በዚሁ አጋጣሚም በዚሁም ለቤተሰቦች ይህን ፕሮግራም የሚመለከቱትም ሼር አድርገው እንዲያደርሱልን። እሷል ደግሞ አለን ተመልካች እዛ መቀሌ ራሱ በጣም ብዙ ተመልካቾች አሉን፣ ብዙ ወዳጆች አሉን። ያው እንግዲህ ይህን ቪዲዮ እንዳዩት ላይክ ሼር እያደረጋችሁት ላይክ ሼር አድርጉልን። ያው እንግዲህ እሷ ጋር እንዲደርስ የእሷ ቤተሰቦች ጋርም ቢሆን ጓደኞቿ ጋርም ደርሰው አይተው ያው እንዲነግሯት እና ቢያንስ ድምጿን እንኳን እንዲሰማው እሷን ማግኘትም ስለምፈልግ ድምጿን እንኳን ብሰማ እረጋጋለኝ። ከዛ የማግኘቱም ነገር ቀስ ብዬ እንትን እለዋለሁኝ እና በዚህ አጋጣሚም ያው ፊቴ ምናምን እንዳይታየም የፈለግኩት የቤተሰብ ምናምን ነገር ስላለ ነው። ድምጤን እንኳን ሰምተሽ ያለሽበትን ብታሳውቅኝ ነው የምለው። ከባድ ነው የሚሆነው። አሁን ያው ብዙ ጊዜ ፕሮግራማችን ምን እንደዚህ ካቀረብናቸው በኋላ ፈቃደኝነታቸውን ጠይቃል። አብዛኞቹ ሰዎች እንትን ታሪካቸውን ያወሩና ፊታቸውን እንዲሸፈን ይፈልጋሉ። እሱን ጠይቅ ነበር ራስ መለስክልኝ። ግን ደግሞ እንደዛ ከሆነ ትንሽ ከበድ ነው የሚለው ተመልካቾቻችን። እንግዲህ ፊቱ ሳይኖር ነው ፍለጋው የሚሆነው። በደንብ ሸር አድርጉና እንግዲህ ይህን ፕሮግራም አይተች እንደምትመጣ ደግሞ ተስፋ አድርጋለሁ። አብዛኛው ጊዜ ፈጣሪም እንደዚህ ይተባበራል። እንደዚህ ስለ ይተባበረኛል። ያው ጊዜው ቆየ እንጂ አሁን ላይ ሊቆይም ይችላል ትንሽም እንጂ ይተባበረኛል። አገኛታለሁ የሚል ተስፋ አለ። ምክንያቱም በቃ ውስጤ ላይ ተስፋ አልቆረጥኩም እስካሁንም ቢሆን ማለት ነው። እንዳልኩ ከዘጠኝም ጀምሮ አስርም ኮሌጅ ላይ አንድ ላይ ፈጣሪ አገናኝቱን እዚህ ጋር ደግሞ ያለያየንም የሚል ውስጤ ላይ ተስፋ አለኝ እና በዚህ አጋጣሚ መቀሌ ብዙ ተመልካች አለን ብለኛል። የመቀሌ ልጆች እባካችሁ አድርሱልኝ። ፊቴ እንዳይታይም የፈለጉት እንዳልኩት የቤተሰብ ምናምን ኬዙም እንዳለ ሆነ ችግር የለም። በድምፄም ቢሆን ትለየኛለች እና ሼር አድርጉልኝ፣ አድርሱልኝ። ምን መናገር ፈልገው በጣም አሪፍ። እንግዲህ ሁላችሁም በየዚሁ ትግራይም የተለያየ ቦታ ያላችሁ ሰዎች ሼር ላይክ እያደረጋችሁ እንግዲህ ከእሱ ጋር እንድናገኘው ትብብራችሁን እንጠይቃችኋለን። እንደዚሁም ደግሞ በተጨማሪ ማስተላለፍ የምትፈልገው ነገር አለ? እድሉን ከሰጠሽ ማስተላለፍ የምፈልገው ነገር አለ። በዚህ አጋጣሚ ዘፈን እንትን ማለት እፈልጋለሁ። ዘፈንን በጣም ስለምወድ ሌላ አንድ ተጨማሪ ተጨማሪ ዘፈን እንትን ማለት እፈልጋለሁ። የታምራት ደስታ ሰሊና የሚለው ለጤናሽ ደህና ነሽ ወይ ሰላም ነሽ ወይ ፍቅር ያለሽ ወይ ለጤናሽ ደህና ነሽ የሚለው እሱን ዘፈን መጋበዝ እፈልጋለሁ። በዚህ አጋጣሚ የመመለሻሽ ጊዜ የራቀ አንቺን ስጠብቅ እድሜ ያለቀ እንዳላማትር ፍቅርን ከሌላ እወድሻለሁ እኔ አጣመላ እኔ አጣመላ አረስቶኝ መላ እኔ አጣመላ አረስቶኝ መላ። ሆኖ ደግሞ ከየትም ካለች በጉራንጉር ወጣ አንተ ጋር ትመጣለች። ስለዛ ብዙ አትጨናነቅም።
ማሪፍ ነገር ደግሞ ይመጣል። ነገ የተሻለ ይሆናል። በጣም ጥሩ ተመልካቾቻችን፣ እንግዲህ ያው ከሱ ጋር የነበረን ቆይታ እንደዚህ በአማረ መልኩ አልቋል። ያው ስሜታዊ የሆነበት ስለሆነ ብዙም ከዚህ በላይ ላስለፈልፈውም አልቻልኩም። ለማንኛውም ተመልካቾቻችን እንግዲህ በዓለም ላላችሁ በሙሉ ኢትዮጵያውያን ይህን ነገር ላይክ ሼር የምታገኙት እንዳለ ላይክ ሼር እንዲሁም ሰብስክራይብ እያለ እንዴት ላይክ እና ሼር እያደረጋቸው አፍ አይለቅም አመልም አይለቅም። ላይክ ሼር ሰብስክራይብ አድርጉ ለምብብኝ ነው። ስለዛ ላይክ እና ሼር እያደረጋችሁ ብዙ ሰው ጋር ተደራሽ እንዲሆን እያደረጋችሁልን ስታሪፍ ነገር እንጠብቃለን። እንግዲህ ለዛሬ የነበረን ፕሮግራም ይሄን ይመስላል። ቻናላችን አዲስ ከሆናችሁ ላይክ ሼር እንዲሁም ሰብስክራይብ በማድረግ ቻናል ቤተሰብ መሆን ትችላላችሁ። ለዛሬ የነበረን ፕሮግራም ይሄን ይመስላል። ባይ ባይ ቻው።